سلام ጤና ይስጥልኝ ውድ የቻናሌ ቤተሰቦች እንደምን አላችሁ ሰላም ነው ወይ ጁሲ ነኝ ዛሬ በአዲስ ቪዲዮ ተመልሼ መጥቻለሁ በዛሬ ቪዲዮ ይዤላችሁ የመጣሁት ስለ ዲቪ 225 ብዙ አነጋገር የሆኑ ህጎች አሉ ወይም ደግሞ ከስከዛሬው ከለመድናቸው ህጎች ተጨማሪ ህጎች ወጣውልና የሚያስፈልጉ ነገሮችም ተቀይረዋል ስለዚህ ስለነሱ ነገሮች ነው ልነግራችሁ የመጣሁት ማለት ነው ብዙዎቻችሁም ጥያቄ ስለሆነ እንዲሁም ደግሞ ብዙ ሰው ማወቅ የሚፈልገው ቶፒክ ስለሆነ ለመንገር ወይም ደግሞ ሼር ለማድረግ ያክል ነው ማለት ነው የመጣሁት ግን ከዛ በፊት ለቻናል አዲስ ሆናችሁ ሰብስክራይብ ማድረጋችሁ እንዳትረሱ እንዲሁም ይሄ ቪዲዮ ከመጀመሩ በፊት ሁላችሁም ላይክ ያደርጋችሁ መጀመራችሁ እንዳትረሱ ማለት ፈልጋለሁ ወደ ቪዲዮው ንግባ እሺ ጋይስ ተመልሼ መጥቻለሁ እንግዲህ ያው መግቢያ ላይ ለመናገር እንደሞከርኩት ዛሬ ይዤላችሁ የመጣሁት ዲቪ 25 ላይ አዳዲስ የወጡ ህጎች አሉ ማለት ነው እስከዛሬ ከ2023ቱ እንዲሁም ከ2024ቱ ባለፈው ከወጣው ማለት ነው በተለየ መልኩ የወጡ አዳዲስ ነገሮች አሉ ማለት ነው ስለዚህ እነዚህ ነገሮች ምን ምንድናቸው የሚሉትን ነው በግልጽ እንዲሁም ደግሞ ሰፋ አድርጌ ለመናገር የመጣሁት ማለት ነው እንግዲህ 2025 ዲቪ መሙላት ሊጀመር ትንሽ ጊዜ ይቀራል ወይም ደግሞ ኔቨምበር ውስጥ አካባቢ ነው መሙላት የሚጀመረው ተብሎ እየታሰበ ያለው አዲስ ህግ ካልወጣ ወይም ደግሞ ካልተቀየረ በቀር እንደዛ ነው እየተባለ ያለውና መሙላት ቢጀመረው ኔቨምበር ውስጥ ነው ማለት ነው ስለዚህ ለመሙላት ደግሞ ብዙ ሰው የተዘጋጀ እንደሆነ ካሁን እየሰማሁ ነው ወይም ደግሞ ኮሜንት ላይም እንዲሁም ደግሞ በኢሜል ብዙዎቻችሁ እየነገራችሁ ነው ስለዚህ ነገር ንገረን ቀርበን መዘጋጀት ካለብን እንዲሁም ደግሞ ቀርበን ማዘጋጀት የሚያስፈልጉን ዶክመንቶች ካሉ ምናን ብላችሁ እየነገራችሁ ነው ያላችሁት ማለት ነው ነገር ግን በዚህ በ2025ቱ ላይ ማለት ነው ብዙ ሰው የመሳተፍ ቻንስ ይኖራል እንዲሁም ደግሞ ሶም ተሳክቶለት የሚሄድ እድሉ ከ2024ቱ ይበልጥ ከፍ ያለ ነው ማለት ነው በባለፈው አመት የምታስተውሱ ከሆነ እድሉ በጣም ከፍተኛ ነው ወይም ደግሞ ብዙ ሰው ይደርሳል ተብሎ ተጠብቆ ነበር እንዲሁም በታሰበው መልኩ ደርሷል ማለት ነው በአሁኑ ደግሞ ሞር ይጨምራል ማለት ነው ምክንያቱም ብዙ የተቀነሱ ሀገሮች አሉ ስለዚህ ብዙ ሰው የመድረስ እድሉ ከፍ ይላል ማለት ነው ከነዚህ ከተቀነሱት ሀገራቶች ውስጥ ኢትዮጵያ ውስጥ ካተታለች የሚለውን ወደ በኋላም ነግራችሁናል ማለትም የተቀነሱ ሀገራቶች አሉ ከአፍሪካ ውስጥም ሳይቀር ብዙ የተቀነሱ ሀገራቶች አሉ ለምን እንደተቀነሱ እንዲሁም ደግሞ ለምንድነው መቀነስ ያለባቸው እንዲሁም ደግሞ እንዴት ነው ካውን ባላ መሳተፍ ይችላል ወይስ አይችልም የሚሉትን በተጨማሪ ደግሞ ኢትዮጵያስ አለች ወይ ከነዚህ ሀገራቶች ውስጥ አንዷ ናት ወይ የሚለውን ነገር ወደ በኋላ መነግራችሁ ይሆናል ማለት ነው እና እንደነገርኳችሁ በ2025 ብዙ ሰው የመሳተፍ ቻንስ ይኖራል ማለት ነው እንዲሁም ደግሞ ብዙዎቻችሁም እንደጠየቃችሁኝ እንዲሁም ኮሜንት ላይ ጽፉልኝ አይቻለውና 2025 ላይ ፓስፖርት ያስፈልጋል ወይ ብላችሁ ጠይቃችሁኛል ማለት ነው እና ለሱ መልስ ለመመለስ ያክል እስካሁን ጎግል ላይ ማየት ትችላላችሁ እንዲሁም ደግሞ ኦፊሻል ዌብሳይቱ ላይ ማለት ነው ምንም የተባለ ነገር የለም በ2025 ፓስፖርት ያስፈልጋል የሚል ነገር እስካሁን አላነበብኩም ወይም ደግሞ እስካሁን ስካልት ተናገሩ ድረስ ያው ሊያደርጉ የሚችሉት እንደ 2024ቱ ያለ ፓስፖርት ነው አፕላይ ካደረጋችሁ ከደረሳችሁ በኋላ ሊመልሱላችሁ ወይም ደግሞ አሸናፊ በመተወኑበት ሰዓት ላይ ፓስፖርት እንድታቀርቡ የሚጠይቋችሁ ማለት ነው ዲኤስ 260 በመተወኑበት ሰዓት ላይ ማለት ነውና እስካሁን ምንም አይነት ነገር ስላልተናገሩ ስለ ፓስፖርት ያስፈልጋል ብዬ መናገር አልችልም ማለት ነው ምክንያቱም ምንም ያሉት ነገር ስለሌለ በራሴ የምጨምረው ነገር የለም ማለት ነው ወይም ደግሞ አለ ወይም ያስፈልጋል ወይም አያስፈልግም ብዬ በራሴ መናገር ስለማልችል ፓስፖርት ያስፈልጋል አያስፈልግም ማለት አልችልም ነገር ግን እንደ 2024ቱ ሊሆን ይችላል የሚል ግምቶች አሉ ማለት ነው ምንም አይነት አዲስ ኒውስ ስላላወጡ ማለት ነው በተመሳሳይ መልኩ ደግሞ የሚያስፈልጉ ዶክመንቶች አሉ ማለት ነው ልክ እንደ 2024ቱ የትምህርት ውጤት እንዲሁም ደግሞ የስራ ልምዶች የሚያስፈልጉ አሉ እነሱ የሌላችሁ ሰዎች ደግሞ ሃይ ስኩል ግራጁዌት ማድረግ ይጠበቅባችኋል ምናም የሚባሉ ህጎች 24 ላይ መጣቋቸው እነዛ ህጎች ማለት ነው እነሱ እንዳሉ ነው የሚቀጥሉት ማለት ነው ወይም ደግሞ ምንም የተሻሻለ ነገር የለም ማለት ነው የትምህርት ማስረጃና የስራ ልምዳችሁ በዛው በ24 እንደነበረው ህግ የሚቀጥል ይሆናል ማለት ነው ስለዚህ እነዚህ ሁለቱም ያሳስቡ ነገሮች ነበሩ እነሱን ባጭሩ ለመመለስ ያክል በዚህ መልኩ መልሻቸዋለሁ ማለት ነው የፓስፖርቱንና የስራ ልምድና የትምህርት ውጤቱን እነዚህ ናቸው የሚል ግምቶች አሉ አዳዲስ ህጎች ወደፊት የሚወጡ አይነት ከሆነ በዚሁ ቻናል መጥቼ ማሳውቃችሁ ይሆናል እስካሁን ግን አዳዲስ ይወጣ ህግ የለም ያ ማለት በ24ቱ ነው ማለት ነው
የሚቀጥለው ማለት ነው 2025 ላይ ማለት ነው። እና ደግሞ የተቀነሱ ሀገራቶች ውስጥ በመንመጣበት ሰዓት ላይ ብዙ ሀገራቶች ናቸው የተቀነሱት ማለት ነው። ከአፍሪካ አለ ከአውሮፓዎች ውስጥም የተቀነሱ አሉ ማለት ነው። ኢቭን እንኳን ካናዳ ሳይቀር ተቀንሳለች ማለት ነው። የተቀነሰበት ምክንያት ደግሞ ብዙ ሰዎችን ለማሳተፍ ነው። አንድ ሀገር ላይ ወይም ደግሞ ዩኤስ ላይ ያንድ ሀገር ዜጎች ብቻ በሚበዙበት ሰዓት ላይ ያቺን ሀገር እንዳትሳተፍ ቪዛ ሎተሪ ላይ ማለት ነው እንዳትሳተፍ ካንስል ያደርጓታል ማለት ነው። ምክንያቱም ብዙ በበዛበት የሰው ብዛት ላይ ወይም ደግሞ ዩኤስ ላይ ያንድ ካንትሪ ወይም ደግሞ ያንድ ሀገር ዜጋ በጣም በዝቶ ኢቭን በዛ ላይ ደግሞ እንደዚህ ዲቪ ቢያወጡ አስቡት፣ በጣም ብዙ ሰው ነው የሚሆነው እዛ ላይ እዛ ሀገር ላይ። እና እሱን ላለማድረግ ያክል የበዛበት ሲቲዝን የበዛበትን ካንትሪ እየመረጡ ካንስል ያደርጋሉ ማለት ነው። ስለዚህ የተቀነሱት ሀገራቶች እነዚህ ናቸው ማለት ነው። እና እናንተም አሁን ላይ በዛ ሀገር የምትገኙ ከሆነ መሳተፍ አትችሉም ማለት ነው። ማለትም እነዚህ በተቀነሱት ሀገራቶች ውስጥ የምትገኙ ሰዎች ካላችሁ ዲቪ 25 ላይ መሳተፍ አትችሉም ማለት ነው። ስለዚህ እነዚህ ነገሮች ካሁኑ አስቡባቸው። ኦር ደግሞ ሙቭ የምታደርጉበት ካለ ወደ ሌላ ሀገራት ሙቭ የምታደርጉበት አማራጭ ካለ እሱኑ ካሁኑ መፈለግ አሪፍ አማራጭ ይመስለኛል ማለት ነው። ስለዚህ እነዚህ የተቀነሱት ሀገራቶች ምን ምንድን ናቸው የሚሉትን አሁን የሚከተለውን ልነግራችሁና ቪዲዮአችንን እንጨርስ ይሆናል ማለት ነው። እንግዲህ እንደነገርኳችሁ ቅድምም አፍሪካ ውስጥም አሉ እንዲሁም ደግሞ ዩሮፕ ላይም አሉ እና ብዙ ሀገራቶች ላይ የተቀነሱት ማለት ነው። የመጀመሪያው ባንግላዴሽ ነው። ባንግላዴሽ የምትገኙ ሰዎች ወይም ደግሞ ባንግላዴሽ ያላችሁ ሰዎች ካላችሁ መሳተፍ አትችሉም ማለት ነው። ሁለተኛ ብራዚል፣ ብራዚልም የምትገኙ ሰዎች መሳተፍ አትችሉም ማለት ነው። ሶስተኛ ደግሞ ካናዳ፣ ካናዳ የምትገኙ ቅድምም እንደነገርኳችሁ ዲቪ ላይ መሳተፍ አትችሉም ማለት ነው። ዲቪ 2025 ላይ ማለት ነው መሳተፍ አትችሉም ማለት ነው። ሶስተኛው ቻይና ያላችሁ ሰዎች መሳተፍ አትችሉም። ኮሎምቢያም በተመሳሳይ መልኩ አይቻልም ማለት ነው። ኢንዲያም የምትገኙ ሰዎች ካላችሁ መሳተፍ አትችሉም ማለት ነው። ብዙዎቻችሁ ብዙ ኢትዮጵያውያን ኢንዲያ እንደሚገኙ መረጃዎች አሉኝና ኢንዲያ የምትገኙ ሰዎችም ዲቪ መሳተፍ አትችሉም ማለት ነው። ከዛ መቀጠል ደግሞ ጀማይካም የምትገኙ ሰዎች መሳተፍ አትችሉም ማለት ነው። ሜክሲኮ ባይዘዊ በጣም በጣም ብዙ ኢትዮጵያውያን እንዳሉ መረጃዎች እየወጡ ነው፣ ወይም ደግሞ ብዙ መረጃዎች እየተነገሩ ይገኛሉ ማለት ነው። ስለዚህ ሜክሲኮ የምትገኙ ሰዎችም በተመሳሳይ መልኩ ለዲቪ 25 መሳተፍ አትችሉም ማለት ነው። ናይጄሪያም የምትገኙ ሰዎች መሳተፍ አትችሉም፣ ከአፍሪካ ውስጥ ማለት ነው። ናይጄሪያ መሳተፍ አትችሉም። ፓኪስታንም እንዲሁም ፊሊፒንስ የምትገኙ ሰዎች መሳተፍ አትችሉም ማለት ነው። ከዛ መቀጠል ደግሞ ኮሪያም የምትገኙ ሰዎች መሳተፍ አትችሉም። እንዲሁም ደግሞ የሚገርመው አንድ ሀገር ዩናይትድ ኪንግደም የምትገኙ ሰዎች መሳተፍ አትችሉም ማለት ነው። ሌሎች ሁለት ሀገሮች ይቀራሉ። ቬንዙዌላና ቪየትናም የምትገኙም ሰዎች በተመሳሳይ መልኩ ለዲቪ 25 መሳተፍ አትችሉም ማለት ነው። ስለዚህ እነዚህ ሀገራቶች ውስጥ የምትገኙ ሰዎች ካላችሁ ሌላ አማራጭ መፈለግ ወይም ደግሞ እነዚህ ያልተከለከሉ ሀገራቶች ላይ ሙቭ ማድረግ የምትችሉበት አማራጭ ካለ እነሱን ብትሞክሩ አሪፍ ነው ማለት እፈልጋለሁ። እና ከሞላ ጎደል የዛሬ ቪዲዮ ይህን ይመስል ነበረ። ጥያቄያችሁን በትንሹም ቢሆን ለመመለስ ሞክሬ ያለው ብዬ አስባለሁ። አዳዲስ ኒውሶች ወይም ደግሞ አዳዲስ ዜናዎች በሚመጡበት ሰዓት ላይ ቶሎ መጥቼ ለማሳወቅ ሞክራለሁ። እንዲሁም ደግሞ የፓስፖርትና የትምህርት ውጤት የመሳሰሉት ላይ የወጣ አዳዲስ መረጃ ካለ መጥቼ ማሳወቃችሁ ይሆናል ማለት ነው። የዛሬ ቪዲዮ ይህን ይመስል ነበር። ከወደዳችሁት ሁላችሁም ላይክ ማድረጋችሁን እንዳትረሱ ማለት ትፈልጋለሁ። እንዲሁም ደግሞ ለዚህ ቻናል አዲስ የሆናችሁ ለመጀመሪያ ጊዜ እያያችሁ ያላችሁ ሰዎች ካላችሁ ሰብስክራይብ ማድረጋችሁን እንዳትረሱ ማለት ትፈልጋለሁ። በቀጣይ በሌላ ቪዲዮ አገኛችኋለሁ። ባይ።